ሰላም ምን ወዳችሁ ተመልካቾቻችን እንደምን አላችሁ ትጂስ እንዴት ነሽ አለን ካለ ምንም ረፍት ወደ ቀጣይ ሲዝን ያው አንተ ባልከው መሰረት መተናል ተከክል አሸናፊ ማን ነው አንተ ግቢለት አንዳንዴ መሸነፍና ምን ነው ሽንፈትና ምን ነው መቀበል ጸጋን ይላሉ ግን አልተሸናነፈ ረፍትና ድርስ ነበር እኔ ሳይመን ደግሞ አናርፍም ብሎ ምንም ረፍት ሳናረ እንግዲህ ባለፈው ሳምንት የምዕራፍ 8 እናጠናቀቀን አሁን ደግሞ ዛሬ ምዕራፍ 9 ጀመረን ማለት ነው ባይሆን ይሄኛው ምዕራፍ ስንጨርስ ግን በደንብ ነው እናርፈው ያመት ፈቃድ ነው ወጣው አዎ አንቺ ያዕቆብ ኮብሽ ተመሰልሽ ሆነ ቦታ ደርሽ ይመጣል ይያልሽ ይመስላል ግዴለም ረፍት ያስፈልግሻል እውነት ነው ሁላችሁም ኢትዮጵያ ምን አሜሪካ የትኛው ማለም ላይ ያላችሁ ስሩ ልፉ ጥሩ ግሩ ግረ ግዘረ ግረ ብላሚል ነገር አለና ስሩ ልፉ ግን ደሞ ረፍት አስፈልጊ ነው ረፍት ተገቢ ማድረግ ይገባል እንላለን ከጅምሩ በመልክት እንጀምር ለማንኛውም ዛሬ የምዕራፍ 9 ክፍል 1 ፕሮግራማችንን ጀምረናል እንደተለመደ ሁሉ ወሬ ወሬዎች አሉን በጣም አሪፍ ደሞ እንግዳ ይዘንላችኋል እንግዳም አለን እንግዳችን ዛሬ እንግዲህ ትንሽ አዎ በትክክል ፈራጅ ማን ነው በትክክል ፈራጅ አማርኛ ሂፖ ፈርቀዳጅ ምናምን ዛሬ በራፕ ነው የሚሆነው ጫጫታ ለማንኛውም ከትንሽ ቆይታ በኋላ ከወሬ ወሬዎቻችን ጋር መጣለን በእያላችሁበት ጠብቁን ወደ እለቱ የመጀመሪያ ወሬ መተናል ቲጃንቺ ጋር ነው ያለው የመጀመሪያ ወሬ እኔ ጋር ነው እንግዲህ ሰሞኑን ደሳስ የሚሉ ነገሮች እየተሰሙ ነው የሙዚቃ አልበሞች ቀጠፉ ይያልኩኝ እኔ ኮምፕሌን ይያረካ አንተ ደሞ አይ ግዜው የነጠላ ዜማ ነው ይያልክ ስንከራከር ሰንብተናል አይደል በጣም ትክክለኛ ነገር ነው በእውነቱ ቲጂ የተናገርሽው ነገር አልበምንም ያክል ነገር የለም እዚህ ጋር ደግፈሻለሁ አንቺንም ግን ደሞ ምንድነው ባንድ በኩል መለስ ብለሽ ታየው ከቴክኖሎጂ ከዘመኑ ጋር ስታይ እንዴት ነው ከካሴት ወደ ምን ወደ ሲዲ ወደ ፍላሽ ያደገ ነው የሚሄደው ቴክኖሎጂው ማለት ነውና አንድ ነጠላ ዜማ እየተሰራ 500 ሺህ 600 ሺህ እየተገኘ አንድ ሰው አልበሙን ሰርቶ 500 ሺህ እና 600 ሺህ አጥፍቶ ከ1 ሚሊዮን ያነሰ ሲያገኝ you know ለዘፋኙም ክብር ሲባል ወደ ነጠላ ዜማ ቢኬር መልካም ነው አልኩኝ እንጂ እኔ እየረገፍክ ነው ለማንኛውም ለአርቲስቶቻችን ሲባል እኔ ደግሞ ለታሪክ ተቀማጭም ይሆነው ሁሌም ደግሞ እኛም እንደ ጋዜጠኛ እንደ ሚዲያ ሰው ስናወራ እንደ ታሪክ እናቀርብላችሁ ብዙ ጊዜ አልበሞች ሲኖራችሁ ደስ ይለናል ትክክል ነው ግን ነጠላ ዜማ የሚቀመጥ ግን ኢትዮጵያ ውስጥ ልክ ነው ሳይመን አሁን አብዛኛው ገበያው ሞር የሞቀ ያለው በነጠላ ዜማ ጉዳይ ላይ ነውና ብዙ አልበም ደፍሮ የሚያወጣ ሰው ማግኘትም አልተቻለም ከዛው ጭም ደግሞ ሙዚቃ ቤቶችም እንደድሮ የሉም ኢንዱስትሪ ያሉ ሰዎች በሙሉ ከሙያው እየወጡ ነውና ይሄ በጣም አሳሳቢ ነው ግን ይሄንን ችግር እንቀርፋለን የፈለገ ችግር ቢሆን አምጫቸው እነማናቸው ደፍሮ የመጡት አሪፍ አሪፍ ድምጻኖች ብቅ ብቅ ይያሉ ነው ዋን ዋን የመጀመሪያው ግን ሳይመን እኔ እናንተ በጣም የምንወዳት የምናከብራት በጉጉት የምንጠብቃት ብዙ ጊዜ ደጋግመን ያለው ነገር ነውና ዛሬ እውን ሆኗል በደም ጽላ አስተውሳችሁ ለተመከታችሁ አራ አራ ዋው የማሪቱን ሊያውም ባቲን በኔድም ባቲን ያው እንግዲህ አስበው ግን ያው እጅም ይወጣ ቢሆን በቦክስ ነበር ተመልካዮች ራስ ምሉኝ በምን ግን ድምጻይ አንጋፋ የጥበብ ባለሙያ የባቲዋ ያምባሰሏ ንግስት ድምጻዊት ማሪቱ ለገሰ እንግዲህ ከብዙ አመታት በኋላ በጉጉስ ይጠበቀ የነበረውን አልበም አልተለቀ ነውና በጣም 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 ደስ የሚል ነገር ነው ማሪቱ እንግዲህ በቅርቡ እንደውም የለቀቁት አንድ ቪዲዮ አለ የሙያ አጋሮቹ አሷን ቁጭ ብላ እስቲ ተመልካቾቻችን ይዩትና ተመልሰን እንጣ ሰላም ወጥቼ እንደምናላችሁ እንደምናችሁ ምትወዱኝ ወዳችሁ ማከብራችሁ ማከብራችሁ ለወገኖቼ እስካሁን ላቆያችሁ ለረዳችሁ ለስራ ጓዶቼም ለሁሉም ደስ ይበላችሁ አንተንሽ ወረፋላ ተጣጣብዬ አንተንሽ ወረፋላ ተጣጣብዬ ታልሰራላሁ አልሆነም ጀኩዬ በጣም ደስ የሚል ነው ትጂ እንዴት አጅበዋት you know ያላችሁን ፍቅር ሲገልጹላት በጣም ደስ ይላል እሷም እኔ እንደውም ይሄኛው ማሪቱ ስራዋ ብቻ አንድ ይውጣ እንጂ ማስተዋቂያ የሚያስፈልገው ስራ አይመስለኝ ለትውልድ የሚተላለፍ የሚገርም ትክክለኛ ባህላችን የያዘ ስራዎች ነው መስራው በተደጋጋሚ ነጠላ ዘማዎች ወራሱ ለባለ ሰራችሁና አሁን በቅርቡ የለቀቀችው ነጠላ ዜማ አለ እጅግ በጣም ምርጥ ስራ ነው ምርጥ ስራ ነው ማርዬ እንግዲህ ይሄንን አልበማን በጣም በተለየ ሁኔታ በአጠቃላይ ዲሲ ዋሽንግተን ዲሲ አካባቢ የሚኖሩ አርቲስቶች በሙሉ የተሳተፉበት ያዘጋጁት ራሳቸው አርቲስቶች ናቸው እዚህ ላይ በጣም ትልቁ ድርሻ የሚይዙት እነ ድምጻዊ ብርሃኑ ተዘራ እንግዲህ ዋናው ነው ያንበሳው ድርሻ የሚይዙት እነሱ ናቸውና ዝግጅቱም በጣም በአማረ ሁኔታ ነው የሚዘጋጀው ከሂልተን ሆቴል የሚዘጋጀው በነገራችን ላይ እናንተ በአካል እንገኝና ፕሮግራሙ ሙሉ ወደ ተመልካቾች እናደርሳለን በጣም አሪፍ እንደሚሆን ተስፋ አደርጋለሁና የማሪቱ አልበም ኦፍ ኮርስ ምንም ጥያቄ የለውም ከትውልድ ወደ ትውልድ የሚያሸጋገር ምርጥ ስራ እንደምትሰራ ምንም ጥርጥር የለውም እንግዲህ ቅድም ቪዲዮ ላይ እንዳያችሁት ማርዬ መልእክት አስተላልፋለች መስራት ሳይሆን ይሄ እንግዲህ ሌላም ስራ ልትሰራለች ሌላም አልበም ልትሰራልን ይችላል እንደማርዬ አባባል ይሄኛው ግን
ኢነርጂዋን ተጠቅማ ጊዜዋን ቁጥባ በደንብ ለፍታ አብሮት የሙዚቃ ቀናባሮችም ገጣሚዎችም በደንብ ለሷ እንደሆነ አድርገው ተጨንቆ የሰሩት ስራ ነው። ሁላችሁም ኦሪጅናሉን እጃችሁ ላይ አስገቡ። ምንም ትርጥ ምንም ትርጥ ሁላችሁም እዚህ ማገር ያላችሁ በተለያየ ዓለም ያላችሁ ሰዎች ኦሪጅናሉን በመግዛት እሷንም ሰፖርት አድርጉ። እንደ ታሪክም አምባሰላችን ባቲያችን ጥሩ ጥሩ ስራዎች ነው ደሞ የሰሩትና አስቀምጡ ነው ማለት አሪፍ ነገር ነው። እንግዲህ ከዛም ውጪ እንግዲህ ከሀገር ቤት በጣም አዳዲስ ድምጻኖችም ሆኑ ቀደም ያሉ በተለያየ ነጠላ ዜማዎቻቸው የምናቃቸው ድምጻኖች አዳዲስ አልበም ለቀውልናል። ሌላው ደግሞ ሳይመን እንግዲህ ከወደ ሀገር ቤት ደግሞ በተለያየ ነጠላ ዜማዎቻቸው የምናቃቸው አሪፍ አልበም ይሰሩ የመጡ ድምጻኖች አሉ፣ ወጣቶች አሉ። በነገራችን ላይ እኔ የአልበም ረሃብ ያለብኝ ሁሉ ነበር መስሎ አይደል አልበም ቢልሞት ነበር እስኪ ይባል ድረስ እና ደስ አለኝና እነዚህ ልጆች አልበም ሲለቀው ጀመረ ደስ አለኝ። ሁለት ደግሞ ሲሰራም እንደው ደና ድምጻዊ አሁን በጣም የድምጻዊ ችግርም ያያየን ነው ኢትዮጵያ ውስጥና በጣም ብዙ ዘፋኞች በየጊዜው ነጠላ ዜማ ይለቃሉ። አንዳንዱ በጣም የሚያስቅ ምንም አይነት ድምጽ የሌለው ማለት ከኛ ከምናወራበት ድምጽ ምንም ያልተሻለ ድምጽ አላቸው ብለን የምናስባቸው ሰዎች ሁሉ ዘፈን ይለቃሉ። አንተ ትንሽ ተሻላለህ ምን ጥያቄ ነው? እና ማን ነው አንዱ የመጀመረው በየግጥም እና የዜማ ደራሲው በተለይ የቴዲ ታደሰን ስራዎች አብዛኞቹን የሰራው ሱራፌል አበበ ብዙዎቻችሁ ታውቁታላችሁ። ድምጻዊም ነው፣ በጣም የሚገርም ድምጽ አለው። ብስራት ሱራፌል ይባላል ብዙ ሰው የሚያውቀው አንተ መቼ ነው ድምጻኛ ድምጻዊ ስለሆን ካንጎራጉሮ ሄድ መለስ የሚል ስራ ነበር እናቀው። የሚገርም ስራዎች በተለይ ዩቲዩብ ላይ ያዩዋቸው ስራዎች። አልበሙ ገናኛ ጋር አልደረሰም፣ አሜሪካ ልጠም ኢትዮጵያ ወጣም፣ ግን ዩቲዩብ ላይ ያሉ የቤት ስራ የተሰኘውሱ የቤት ስራ በቃ ነገር ለብዙ ሰዎች ነግራቸው ሮሯችን እንደውም ዘፈኑን ሰማው ያን የቤት ስራ ቆይ ጋብዛታለሁ ቆይ የቤት ስራ ምክንያቱም ሆንሽብኝ የቤት ስራ እያለ እንግዲህ በጣም ጎበዝ ድምጻዊ ነው ምርጥ ስራ ነው የሰራው። እንደዚህ ተስፋ የሚሰጡ ድምጻኖች ሲመጡ ደስ ይላል። በጣም በቃ ትክክለኛው ተሰጥኦ ያላቸው ድምጻኖች ሲመጡ አልበሙ ረዲ ገበያ ላይ ወጣል። ብዙ ሰው እየተደመጠለት ነው አገር ቤት እንደሰማ ነው እኮ ነው በጣም ተደማጭነትን አግኝቷል። ከዛ ውጪ ደግሞ በጉጉት የምትጠበቀው ሌላዋ ደግሞ ዲና ነች። ዲና አንተ ነህ እንግዲህ እኛ እዚህ አሜሪካን የምትኖረው አሁን ኢትዮጵያ ገብታ የተወሰኑ ወራቶችን እዛ አድርጋለች። አልበማን እየሰራች ነበረ። አሁን አልበማን ጨርሳ ወደ አሜሪካ ትመጣለች እና እሷን በጣም ይጠበቃል አልበም እየሰራችው። ከዛ በተረፈ ደግሞ በጣም እኔ እንደውም ይገርመኛል እስካሁን እንዴት አልበም አላወጣችም እያልኩ ሁሉ መገረምባት ቤቲጂ ነች። ቤቲጂ እዚህ አሜሪካን ሀገር ኦልሞስት ለሶስት ዓመት ያህል ኖራለች። በየናይት ክለቡ ትሰራ ነበር፣ መድረኮችን ትሰራ ነበር። ድምጿ የሚደንቅ ነው። በቃ አዱን ነው እኔ ምን እንደዚህ አይነት ድምፃዊ ራሱ ኑሯል ብለህ እስከምትል ድረስ የሚገርም ድምፅ ባለቤት ነች። እና አሁን አልበም ማሰርታ ጨርሳለች። እንደውም በቅርቡ ማስታወቂያውን ሁሉ እያየው ቴዲ አፍሮ ሁሉ ምስክርነት ሲሰጣት አየሁኝ። እና በጣም የሚጠበቅ አልበም ነው። እንግዲህ እነዚህ ሶስት ድምጻውያን ብቻ ሳይሆኑ ሌሎች ድምጻውያኖችም እንዲሁ አልበሞቻቸውን እየለቀቁ ነው። በጣም ጎበዝ ዘፋኞችም እንዲሁም ነጠላ ዜማዎቻቸውን እየለቀቁ ነው። በተለይ አሜሪካን ሀገር ብዙ ሰው ነው አሁን እየሰራ ያለው። እየፈራን ያለነው በነጠላ ዜማ ተወረናል እያልን እየፈራን ያለነው ነገር አሁን ወደ አልበም እየመጣልን ነው ማለት ወጣቶቹ ነው ማካካሻ። ምክንያቱም መቼም ጆሮ አይሰማው የለ ይባላል አይደል? አሁን አንድ ድምጻ ያለ የኔ ቆንጆ ኑሪ የሚል አሜን እኔ በዘፈን የተሻለ ሳዘን ነው እስቲ የኔ ቆንጆ ኑሪ እንዳትፈሪ ነው ነው አላቅም ግን ከዚህ አይሻልም ሳይመን። እውነት ደግሞ የገረመኝ ነገር እኮ የድምፃዊው እንደዚህ ከዘፈኑ አሪፍ ሰርተሻል ማለት ነው። ግን ሳይመን የገረመኝ ነገር የእሱ መስፈን ብቻ አይደለም፣ ሚዲያዎች ራሳቸው እኮ ልጁን ታዋቂ ያደረጉት በቃ ታዋቂ ሆነና ኢቨን ሰይፉ ላይ ቀረበና ሰይፉ ላይ ሲቀርቡ ልጁ በጣም ደስ ብሎት ነው የቀረቡና ይህ በቃ ያለው ኮንፊደንስ አሜዚንግ ነው። ለማንኛውም እኔ ከማን ጋር እንደመሳሰልኩት ታውቃለህ? ከዋናተኛው ሮቤል ጋር ነው የመሳሰልኩት። ሁለቱም ሰዎች ሚዲያ ላይ ሲወጡ በባድ ኒውስ ነበር የወጡት፣ ግን በጣም ታዋቂ ሆኖ ነበር እና ደግሞ ሚዲያ ላይ ሁለቱም አካሄድ እሱ ሰይፉ ላይ ያኛው እዚህ ኤንቢሲ ላይ ሆነ እንጂ ኮንፊደንሳቸው ተመሳሳይ ነው። ግን ደግሞ ቲጂ ከዚህ ጋር በተያያዘ ብዙ ነጠላ ዜማዎች አሉ። ቅድም እንዳልነው ነጠላ ዜማዎች በጣም እየተለቀቁ ነው ያሉት። እጅግ በጣም ዩቲዩብ ላይ ድሮ ሚሊዮኖች ውስጥ ገብቶ ለመታየት በጣም ጥቂቶች ነበሩ። እንግዲህ ከለሚል አሁን እጅግ በጣም የሰውም ዩቲዩብ ላይ እየገባ የማየት ባህሉም በጣም እየጨመረ ነው ያለው። ከዛ ውጪ ግን እጅግ በጣም አዳዲስ ዘፈኖች የምታያቸው ነጠላ ዜማዎች ብዙ ሚሊዮን ቪው ያላቸው አሁን የሰላማዊት አዲስ ወጣችው የትግረኛ ነው። ያው በጣም ቆንጆ እጅግ በጣም የሚያምር ዘፈን ክሊፑን ወድጃለሁ። ቾምቤ ደግሞ ጭጮች የግሩም ኤርሚያስ አንቨርሰሪያቸው ያከብሩበት እኔ እሱ ላይ ነው ያየው ዘፈኑ። በነገርሽ ላይ እንቺ ያራት እዚህ ጋር አይመችም በቃ እሱ ስታይሉም ደስ ይላል እና አዳዲስ ነገሮች እንደዚህ እየወጡ ደስ የሚሉ ነገሮች ዩቱብ ላይ በጣም እየታዩ ነው ያሉት። አይ ቆንጆ ነው። ሁሉንም እናበረታታለን። በርቱ ነው የምንለው። ለሙያው ያልተፈጠራችሁ ሰዎች ደግሞ በጎን ውጡ በቃ። ሌሎቻችሁ ግን በርቱ። እኔ ደግሞ የምለው ለሙያም ባትፈጠሩ ከመጣችሁ ቀጥሉ፣ ግፉበት። እኔ እናንተ ቀረጻ ይቁምና እንከራከራለን። ካፍታ ቆይታ በኋላ ከሁለተኛ ወሬ ጋር እንመጣለን።
ወደ ሁለተኛው ወሬ መተናል። ሰሞኑን የ2018 የኤምቲቪ አዋርድ ዝግጅት ተካሂዶ ነበር። ሳይመን ደግሞ ሙሉን ተከታትሎታል። አዎ አይት ታርጊው ያለው ቲጂ ኤምቲቪ አዋርድ 2018 ባሳለፍነው ሳምንት ነው የተካሄደው። ትንሽ ለየት ያለው ነገር ለኛ ምንድነው የ2018 በቴፈኒ ሀዲሽ ነው የተዘጋጀው። ሆስት የተደረገው አሁን ዘመኑ እሷ ነው። ዘመኑ ወደሷ ይሆን ብዙ ነገር እየሰራች ነው። እንግዲህ ቴፈኒ ሀዲሽ በተደጋጋሚ እዚህ ፕሮግራምም ላይ እንግዲህ በብዙ ሚዲያዎች እንዳያያችሁት በአባቷ ኤርትራዊ እንደውም አንዳንድ ኢትዮጵያዊም ነኝ ትላለች። አረ ኤርትራና ኢትዮጵያ ይላል። ይሄ ነገር በጣም እንዳጣ አይደል እንዳጣላት የኛው ናት በሚለው እና ያዘው ሀበሻ ናት በአባቷ። ቴፈኒ ሀዲሽ ነች ሆስት ያደረገችው። እንግዲህ ቴፈኒ ሀዲሽ ስፔሻሊ አሁን የገርል ስትሪፕ የተሰኘ ሴቶች ብቻ የሚሰሩበት በጣም አስቂኝ ኮሜዲ የሆነ ፊልም የተሰራ ነበር። ከዛ በኋላ በተለይ በጣም ወጣ በጣም የተደነቀች ያለች ልጅ ነች። ከዛም ኦስካር ሽልማት ሲደረግ የሚቀጥለውን ኦስካር ቴፈኒ ሀዲሽ ካላረገችው እንደገና ደግሞ ታይቶ የማይታወቅ ሁኔታ ሳተርዴ ናይት ላይቭ የሚባል ሾው አለ። እዛም ላይም ቀርባ የሚገርም ፐርፎርማንስ ሳይታ በጣም መነጋገሪያ እየሆነች ያለች ልጅ ነች። እንግዲህ እሷ ነች ይህን የ2018 ኤምቲቪ አዋርድን ሆስት ያቀረበችው ያዘጋጀችው። ከጅምሩ ጀምሮ እንግዲህ በሰሞኑ በጣም ሲወራ ከፍተኛ ደረጃ ላይ ደረሰው በጥቁሮች የሚሰራው ብላክ ፓንተርስ የተሰኘ ፊልም አለ። ብዙ ሚሊዮን ገቢዎችን ያስገባ የጥቁሮች የሱፐር ሂሮ ወይም ደግሞ የጀግና ፊልም ድረ በአማርኛ አለ ሱፐር ሂሮ አለ አዎ ሱፐር ሂሮ ያው ጀግና የጀግኖች እንግዲህ ሆስት ስታረግ የገባችሁ መጀመሪያ እሷን ራሱ ክሊፕ ውስጥ ገብታ በሚያስገርም ሁኔታ ነበር እንግዲህ እንደምታዩት የገባችሁ። ከዛም በመቀጠል የካርዲ ቢ የምትባል የታወቀች ራፐር አለች የእሷን ዘፈን በመስፈን ገንዘብ ሲወረወርላት እንግዲህ አለ እዚህ ሀገር በዳንስ እሱን ላይ ያያችሁት ነው። እንግዲህ ፕሮግራሙ ላይ ከነበሩት ክስተቶች መካከል አንዳንድ ነገሮችን ጠቀስ አድርገን ለማለፍ ወይም አሸናፊዎችን ለመናገር ያክል የዕለቱ በጣም ብዙ ወይም ከፍተኛው ሽልማት ያገኘው ሽልማቱ በነገርሽ ላይ ፖፕኮርን የፊልም ቤት ስገቢ የሚቀርብልሽ አላር ፖፕኮርን ፈንዲሻ አቃ ነው የሚመስለው። ይሄ እንግዲህ ፊልም ቤት ስገቡ እንዳይሽት ቀይ ነገር እንደዛ ጎልደን የሚባለው ከፍተኛ ሽልማት ያገኘ ሰው የሚሰጠው ነው። ብላክ ፓንተርስ የተሰኘው የሱፐር ሂሮ ፊልም የጥቁሮች ሱፐር ሂሮ ነው ከፍተኛው ሽልማት አግኝቷል። አስደናቂ ነበረ። ከዛ ውጪ በጣም አስገራሚ የነበረው እቹ ልጅ እንግዲህ ቴፈኒ ሀዲሽ ራሷ ሆስት የምታደርገው የኤምቲቪ አዋርድ ላይ የገርል ስትሪፕ በተሰኘው ፊልሟ ራሷ ተሸላሚ ነበረች። ያገኘችውም ሽልማት ዘ ቤስት ኮሚክ ፐርፎርማንስ አዋርድ የተሰኘው ለራሷ ተሰጥቷታል። ሺ ኢዝ ሬዲ እያለች ስትጮ ነበር። እንግዲህ በጣም ደስ የሚል ነገር ነው ለእሷ። ከዛ ውጪ ሌላው ሽልማት ብላክ ፓንተርስ የተሰኘው ፊልም ላይ የጀግናውን ባህሪ ሲጫወት የነበረው ቤስት ሂሮ ኤንድ ቤስት ፐርፎርማንስ በተሰኘ ዘርፍ የተሸለመው ቦስማን የተሰኘው ነው። የፊልሙ የጀርባ አጥንት ነው የሚባለው እንግዲህ ዋካንዳ ፎርኤቨር እያለ ፊልሙ ላይ የጀግና ባህሪ ሲጫወት የነበረው ልጅ ነው። እንግዲህ ይሄ ሽልማት ሲጠው ቤስት የጀግናን ባህሪ መጫወት በመላበስ ተብሎ የተሸለመው እንግዲህ በጥሩ ሁኔታ መስራት እና ያን ሽልማት ከተቀበለ በኋላ መድረክ ላይ በመውጣት እኔ የፊልም ላይ ጀግና ነኝ ግን ምድራችን ላይ ብዙ ጀግኖች አሉ አለች። ኢትዮጵያም እያፈራች ነው አለ ጀግኖች አሉንም። እንግዲህ ለሪል ላይፍ በእውነተኛ ዓለም ላይ ላሉ ጀግኖች መሰጠት ያለበት ሽልማት ነው ይሄ ብሎ ከተሰበሰቡት ሰዎች መሀል ጄምስ ሶ ጁኒየር የተሰኘ ሰው ወደ መድረክ ያስጠራዋል። ይህ ሰው ምንድን ነው አንቼው ቴነሲ የተባለ ቦታ ላይ እንደዚህ አንድ ምግብ ቤት ዋፍል ሀውስ ውስጥ ቶክስ ነበረ። ሰዎችን አንዳንድ የሚገሉ አሉ መሳሪያ እነዛን ሰዎች ሊጨርስ የመጣ ገንማን ጋ ወይም ገዳይ ጋ ሂሮ በመሆን ጀግና በመሆን ብዙ ሰዎችን ያተረፈ ሰው ነው። ይሄ በእውነተኛው ዓለም ላይ ጀግና የሆነ ሰው ነው። ስለዚህ ሽልማቱ ለእኔ ሳይሆን ይሄ ለአንተ ይገባል ብሮ ብሎ ነው የሰጠው። አጨብጭቢለት እንጂ ግድ የለሽ ጭብጨባ አንም አመሰግናለሁ ቢያይን ጥሩ ነበር ለእኔ የሚሸልመኛል እናት ትጂ። ከዛ ውጭ ልዩ የነበረው እኛዋ የቴፈኒ ሀዲሽ ብቃት ነበረ። እስካሁን ከተደረጉ ኤምቲቪ አዋርዶች ከፍተኛው እና ሰውን በማዝናናት ኮሜዲያንም እንደመሆኗ ከፍተኛውን ድርሻ ትወጥታለች። እንግዲህ አታይንም ግን ብራቮ ቴፈኒ ሀዲሽ ብለናል። በርቺም ጠንክሪም እንላለን። አዎ በተለያዩ መድረኮች ድጋሚ እንደምናየው ተስፋ እናደርጋለን። ያና በሻ ቀሚስ እንደምትደግሞም እንዲሁ ሌላው ደግሞ እንጠብቅ። ያና በሻ ቀሚስ ለሚቀጥለው ኦስካር ካምፔን እየተደረገላት ነው ትዊተር ላይ ባለፈውም ስንል ነበረ። ካምፔኗን እንግዲህ ትዊተር ገጽ ያላችሁ የሄዳችሁ አርጉላት። ኦስካርን ሆስት ካረገች ደግሞ እንግዲህ ከፍተኛው ሌቭል ነው። ደስ የሚል ነገር አሪፍ ነው። እንግዲህ ወሬዎቻችን እነዚህ ነበሩ። ከጥቂት ደቂቃዎች በኋላ በጉጉት ከምንጠብቀው እንግዳችን ጋር ተመልሰን እንመጣለን። በያላችሁበት ጠብቁ። እሺ ተመልካቾች፣ አሁን እንዳልናችሁ በጣም በጉጉት ስንጠብቀው የነበረው እንግዳችንን ይዘን ከች ብለናል። አሁን ዛሬ እንግዳችን ትንሽ ለየት ያለ ነው። ለየት ያለ እንግዲህ ስታይል ስታይል ነገር እንጨምርበት እኛ ዋይናት አይደል እንዴ? እንጀምር ኦኬ ጎ ሄድ ቲጂ በስተ ጀምር እንጂ ምንድነው? ቴዲ ዮ ቴዲ ዮ
من نودم صطفا هني كاري فاسون نتيفافا اتاكي بيكوت بلا ست بلا فافا يمي بلو تفافا سون توفا فافا يا ما نسكر بابا عارف نو بتا ቴዲ እንግዲህ ብዙዎቻችሁ በራፕ የሙዚቃ ስልት ኢትዮጵያ ውስጥ ከመጠቀሱት ግን ባቀደሙ የሆነው ቴዲ ዮ ዛሬ ስቱዲዮአችን መጥቷል። በጣም ደስ ብሎናል ስለያየን። እንኳን ደህና መጣህልን። እንኳን ደህና ቆያችሁ። እኔ ማመሰግናለሁ ሲል እንኳን ደህና መጣህልን። በጣም ደስ ይላል። ተስማምቶታል። ያ እሄ ምቾት ከአሜሪካ ነው ወይስ እንዴ ነው? ከኢትዮጵያ ነው? ከኢትዮጵያ ነው። ምክንያቱም ያው አልበም ማለት የእርግዝና ወቅት ብለው ሴት ልጅ ስትወልድ ከወለደች በኋላ እንዴት ነው ድንቡሽ ውሽ አለ መጥለው? ስለዚህ አልበሜ ነው ልጄ ድንቡሽ ውሽ ይላል። አገላለጥ በጣም ደስ የሚል አገላለጽ ነው። ዘልቆ ነገሩ ትጂ ትዛለች። ክቦና ነው የመጣች ወልዳና እንዴ ሲዲ ልትረክ ነው። አዎ በጣም ደስ ይላል። እንኳን ደስ አለ አልበሜን ስለወጣ። ሁለተኛ አልበሜ በደማ ቁኔታ ኢትዮጵያ ተመርቋል። ኢትዮጵያ አልተመረቀም ካለ? አዎ ሪሊ ሾው ብቻ ነው የሰራሁት ካናል ተመረቀም። ኢትዮጵያ አሜሪካ ግን የተመረቀም ቱ በቱር እየተመረቀ ነው። ዛሬ እንደውም የወሬ ፕሮግራማችን ላይ ካንተ ፊት ስናወራይ ነበር ስለ አልበም ነበር። አልበም አዳዲስ ወጣቶች ልጆቻችን አልበም እያመጡ ነው እየተባባል ነበር። ከትጂ ጋር አሁን የወለዱ ነው ብንለው? አዎ የወለዱ አረ እንዴ ድምቡሽ እየመጣቻለሁ ይላል። እና እንዴት ነው ድካሙ? በተለይ ደግሞ ያንተ ራፕ ነው ራስህን የምትጽፈው ሂፕ ሆፕ ነው ከባድ ነው? ምን ያህል ፈታኝ ነው ከሌሎቹ አንጻር ስታይ? ሂፕ ሆፕ ሙዚቃ ሲጀመር በጣም ማለት ሰው እንዴ ነው ስቱዲዮም በቴድ እንትን በቴድ ሰፖርት ያደርጋል። ምክንያቱም ለገንዘብ ሜክ ለማድረግ አይደለም የሚሰራው ዘፈኑ ለእንደዛ ታስቧል። ለስሜት የሚሰራ ነበር። አሁን ነው እንደው ገንዘብ የተሰራበት እቺን በታመት እቺን 3 አመት ነው ገንዘብ ሜክ ማድረግ የተቻለው በሂፕ ሆፕ እንጂ ከዛ በፊት በቃ ለስሜት የምትሰራው ስራ ነው። የወጣም ቱር ብታረግም ክፍለ ሀገርም ውጭ ሀገርም ቱር ብታረግ ለስሜት ነው ለማስተዋወቅም በደንብ ለማስተዋወቅ በዋጋም ይሄን ያለ እንትን አልነበረም። አሁን ግን በጣም አሪፍ ነው ደስ ይላል። ጥሩ ነው ያለው። እስኪ ወደ አጠቃላይ ብዙ እናወራለን። ምክንያቱም አንተ መነሻው ነህ ባይነኛ ለኢትዮጵያ ሂፕ ሆፕ እንደ መነሻ ነው ምን ቆጥራ አንተን በርግጥ ከቀድሞ ሄጀምሩ ቢኖርም በተቀባይነት ደረጃ አንተ ትልቁ እንድርሻ ትይዛለህ ብዬ ነው። ግን ከዛ በፊት እስቲ ስለ አሜሪካውን ጀምር አይደል? አሜሪካ መጣ እንግዲህ አልበሜን እያስመረኩ ነበር ብለኸኛል። እዚህ የዋሽንግተን ዲሲ በተሳካ ሁኔታ እንደ ተካሄደ ሰምተናል። ሌሎች ስቴቶች የነበሩትን ጀመረ እስቲ እንዴት እንደነበረ ንገረን። ሲያትል ነበረ። ሲያትል ጁን ቱ ነበረ። ከዛ የዛን ቀን በጣም ብዙ ሰው ነው ወላው። በጣም ቆንጆ ሰው ነበር። በጣም ብዙ ሰው ነው እንደውም እንባይ ሁሉ የመጣው ስቴጅ ላይ። እስከዛሬ አላይ እንደዚህ አይነት ኦዲየንስ አልገጠመኝ። ምክንያቱም ተጀምሮ እስኪያልቅ ከድሮም አልበም የተወሰነ ተጫውቻለሁ አንድ ሁለት ከአዲሱ ደግሞ ኦልሞስት ወደ 10 ተጫውቻለሁ። እና ሰው ያቆሃል በደም ሙሉን ግጥሙን ከኔ በላይ ይችላል። እንዴ ደስ ይላል። በጣም ነው ደስ ያለኝ። እስከጨርስ ድረስ አብሮኝ ነው ሲዘፍኑ የነበሩት። በጣም ደስ ብሎኛል። ኢትዮ ኢምፔሪየር የሚባል ቤት ነው ያዘጋጀው። ኢትዮ ኢምፔሪየር ኢንተርቴንመንት ያዘጋጀው እዛ ነው። ሁለት ከዛ ደገም ነው በሳምንቱ ደገም ነው። ምክንያቱም ህዝቡ ጥያቄ ድጋሚ ያው አንዳንዴ ታውቃለህ ስራ ኦፍ ያሉን ሰዎች ምናምን አላ በዛ ምክንያት ደገም ነው። እና አሪፍ ነበር። በጣም አሪፍ ነበር። ውጤታማ ነበር። እዛ እዚህ ቀጣለም የዲሲው ላይ እኔ እንዴት ነው አሁን ያለ ማንጫም ይታይ ስለሆነ አንዳንዴ ጎል ስታገባ ያው ልብሳው ላይ ቀምና ሄዲዮ ዲ ቨርጂኒያ ላይ ጎል አግብቷል ተባለ። የሲያትሉ እና ያደመቀው በደም ወይስ ዲሲ ላይ ልብስን አውልቀውላ? እንግዲህ ተመልካቾችም ያዩባል ዛሬ ጉድ ነው። አይ ችግር የለም። እንዴት ነበር? ምን አይነት ስሜት ሰምቶ ነው ይዛሳ? አው ታቃለስ እንት ሰመር ነው ያለደበት ወቅት ይሞቃል። ስለዚህ ሙቀትም አለ። ምንም ሜሲ ቢኖር የህዝቡ ደስታና አንተን ያግላህ። እና በዛ ሰዓት ስሜቴን መቆጣጠር ስለማልችል ከላይ ሴናው ልቄ በደምሳ ደሞ ዘፈኑም እኮ እንዴ ያሳደገኝ ለማገረ በእና የኔታ ምናምስል የኔታ እንደዛ ዘራፍ ይባል። አይ ደስ ምን ነበር ብዙ ቦታ እንደዛ አይነት ነው ማለት ብዙ ጊዜ ልብስን ታልቃለህ ዘፈን የመጨረሻ አይ የስቴጁን ማጠናቀቂያ መዝጊያን እንደዛ አረጋለሁ ብዙ ጊዜ እንደውም ህዝቡ ማለት ምዘልበትም አለ የዘለልኩበትም አለ ኢትዮጵያ ማለት ነው ድሬዳዋ ውስጥ እስራኤል ዛሬ 8 አመት በፊትም እንደዚሁ
እንትን ብዬ ነበር ህዝቡ ላይ አው እዚ እንትሮስ ነገር ታረግልኝና እኔ አስ ነፍሴ ልጥል ነው ማለትና ሰው አንዳንዴ እንደዚህ ዘለለት መጣስልሽ ቢሸሽ ምንድነው አጋጥማቸው እንዴ አረዲ አቅ ለሌላ ዘፋኞች አጋጥማቸው ያቃል አው እነሱን ነው ማለት የኢትዮጵያ አይደለም የኢትዮጵያ አይደለም የውጭ ሀገር ዘፋኞች አጋጥማቸው ያቃል አይቻለሁ እኔ እዚህ ሀገር ኮንሰርት ላይ ገብቼ አይቻለሁ ያም ያበሻ ኮንሰርት ላይ ነው ዘፋኙ አይደለም ግን አንዱ ወጥቶ ህዝብ እንዲ በተደረበደ ወጥቶ በጣም ደነሰ ምናምንና ልክ አንዳንዴ ስትዘል ሰው ያው ለማትረፍም ይሁን ሲሰነዝር ያድናል ላይት ቆማልና ዘለለ ልጁ ያው ከፈት አረጉልኝ ከፈት አረጉልኝ ማቲም አልነጠረም እንደፊኛት ስያለ አዎ ከባድ ነው ያው ግን ስሜት አንዳንዴ ስሜት ሲፈነቅለ ነው እንደዛ ምታረጉ የዛኔ እኮ ህዝቡ ራሱ በስሜት ይጣበቃ ኮኔክሽኑ ማለት ህዝብ ጋር ያለው ነው ደስ የሚል ነው ያ ግን አሪፍ ነበር ሁሉም ኮንሰርቶች ተሳካ ነበሩ ገና አልጨረስኩም ገና አልጨረስኩም ከዚህ በኋላ አትላንታ ኒውዮርክም ነበርኝ ባይዘው ቅዳሜ ቀን ኦኬ ያ ያለፈው ኦኬ ኒውዮርክም ነበርኝ ቅዳሜ ለተሱም በጣም ፉል ነጮችም ብላኮችም ነበሩ አው ኢትዮጵያውያንም ነበሩ ብዙ እንደም ኢትዮጵያውያን የሉም ኒውዮርክ ላይ ግን በጣም አሪፍ ነበር በተሳካው ነው ታሰርተናል ከዛ ውድለት እዚ ጆሊስ ባር ሃሽታግ ጆሊስ ባር በምን ነው ሸዋ የተዘጋጀው? ዛሬም በጣም አሪፍ ነው። እሱም ያው ይደገም ተብሏል እንደግሞ ያሰብን ነው። አሁን ከዚህ በኋላ አትላንታ አለኝ ፍራይዴ ያው ፍራይዴ አትላንታ አለኝ ከዛ ውድለት ብቻ አትላንታ ላይ ከዛ በኋላ እዚ ይደገማል ሃሽታግ ጆሊስ ባር ከዛ ቴክሳስ አላችሁ? ኦ ቴክሳስ ዳላስ ዳላስ ሄዳለሁ ከዳላስ በኋላ ሚኒሶታ አለኝ ከዛ ላስ ቬጋስ አለኝ ዋው ላስ ቬጋስ በኋላ ሚኒሶታ አለኝ ዋው ማለት ነው በጣም ደስ የሚል ነው እኔ እንደውም የዳላስ ሁሉ የሰማውትኝ ዶክተር አብይ ሊመጡ ነበርና ዶክተር አብይ ቀርተዋልና ቴዲዮ መጥቷል አረ ሳቸው በጣም ኮንሰርት እዛው ተሰራለ ስቴዲየም ውስጥ ወይስ እንደዛ በያለው ማለት አቀርባሉ ለህዝቡ በያለው ምክንያቱም እዛ ውስጥ ሲዲ ይሸጣል ኦኬ እንትንም ሰጥቶ ለነሰለሙን ቦጋለ ለህብረት ለበጎ ለተባለው ጅት ለሱ ሰጥቷቸዋል እንትን ቴንት ስለሰጧቸው እዛም ሲዲ ስለምሸጥ ኦኬ እገኛለሁ አሪፍ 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 እስቲ ወደ ኋላ እንመለስ ቴዲ እንዳልከኝ ቀድም የራፕ ወይንም የሂፕሆፕ ሙዚቃ ኢትዮጵያ ውስጥ ወደ ገበያ ወደ ማርኬቱ ገና አልተቀየረም ምክንያቱም የኛም ማህበረሰብ መጀመሪያም እንደዚህ አይነት ሙዚቃ እንትናል ፋሚሊየር አይደለንም ቤተሰብ አይደለንም እና እናንተ ለማስተዋወቅ ነው ረጅም አመት እንደታገልክ ነው አሁን የሚገባኝ ግን ለኔ ደግሞ ገና ጉራጌቶን የሚለው ሙዚቃ ስትለቅ ነው ከህዝቡ ጋር ሙሉ የተዋወቀው ተቀባይነትን ያገኘውና እኔ እንደውም በዚህ ሙዚቃ ዘርፍ ብዙ ሰዎችን አቃለሁ ካንተ በፊት ለምሳሌ ነማድ ቦይስ ጋሞ ካልሳት ነገሮችም አሉ ቅድም ጉሊቶች አሉ እነ ጉሊቶች ግን ነማድ ጉሊቶች አጭሯ ኦ ኦኬ እኔ ጭንቅላሽ ኮንድረስ እንትን የሚለብኝ የእንትኖች የጋሞ ልጅ ቀላል እንዳይመስልሽ እሸቱን ከማሳምና እንትኔ ላይ ወላለ ከነ መልካ ጋሞ ልጆች አንዱ ዮናስ የሚባለው የጸጉር ስታይል እሱ ነው እሱ የፈጠረው ይሄን የጸጉር ስታይል ይሰራል ማለት ነው መጀመሪያ ያለሱ ደግሞ አልቆረጠም ኦኬ አይገርምማ እና ግን ለማንኛውም አንተ በጣም ተቀባይነት ያገኘው እና ቲንክ እስቲ ወደ መጀመሪያ ወደ ተነሳበት እንመለስና አንተ መጀመርክበት ሰዓት እነዚህ ልጆች ነበሩ ሞዴል ይሆኑ አይደል? እና ያው ጉራጌቶን ሲወጣ ወዲያው ነው ሚዲ ተቀባይነት ያገኘው። ስታይል በጣም የተለየ ነበር፣ ዘፈኑ በጣም ሪትሙ ደስ ይል ነበር። እኔ ማስተዋወሶ ትልልቅ ሰዎች ሁሉ ይወዱት ነበር ዘፈኑ በጣም አይደል? እስኪ አስተዋውሰን ያንን ጊዜ ስንት አመት ነው ነበር ነገር ላይ? ኦልሞስት አሁን 11 አመት ነው። 99 ማለት ኦኬ። እስቲ አስተዋውሰን እንዴት ነበር? ጠብቀው ነበር ወይ? የመጀመሪያ ምን መሰለሽ እንትን ልክ ጉራጌቱን ሰርቼው በንዴት ነው የሰራው ዘፈኑ። በንዴት? አዎ በንዴት። ብዙ ጊዜ ያው ፍሪስታይል የሚደረገው ምናምን ብዙ አማርኛ ዘፈኖች ሁሉ ባህሉንም ምኑንም እንደ ውጭ ውጭን ባህል ነው የሚያንጸባርቁት የዛይት ሙዚቃ ስልቶች ማለት ነው። አለባበስ ላይም ኤቭሪቲንግ ሁሉም ነገር ላይ የውጭ ሀገር ነገር የሚያንጸባርቁትና ምንድነው ልክ በብዛት ቻናሎ ምናምን አይ ነበር በዛ ሰዓት። እሺ። እና እዛ ላይ የማያቸው ሙዚቃዎች ምንድነው የሳውዝ አፍሪካንም ሳይ የኬንያንም ሳይ ከባህላቸው ካና ኖራቸው ከሚኖሩት ላይፍ ጋር የሚዘፍ የሚጫወቱት
እና ያን ነገር ነው ለማምጣት የሞከርኩት ወደዚህ ማለት ነው። እና በዛ ሰዓት ጉራጌቱን ሰራ ሰርቼው እጄ ቪዲዮን ለሰራው ሞከርኩኝ አልቻልኩትም ተማሪም ስለነበርኩ። ከዛ በኋላ ድጋሚ ለሆነ ሰዎች እንዲ ሙዚቃ እየሰበሰቡ ድሮ ክሊፕ ይቀርጹና ይከፍሏል ቅድሚያ ተከፍሎ ነው ክሊፕ ተቀርጾ ክሊፕን ይሸጡታል እነሱ ራሳቸው ፖሊስ አርገው ማለት ነው። እንደዚህ አይነት ቦታ ወሰድኩኝ እና ያው የዛን አንድ ሙዚቀኛ ነበርና ሰማው ሙዚቃውን አይረግጥም እናም እና ሙዚቃው ብዙ አይረግጥምና ተንሽ እንደዛም ይረግጣል እንዴ ግራን ከሰካሴ ይችላል አይረግጥም እናም እንዶም እንዲረግጥ አርገ ሰርተና አምናለኝ ፕሮዲሰሮቹ ካሜራማኖቹ ኤዲተሮቹ ስለዛ ነገር ስለማያገባቸው እሱ ነው ገምጋሚ። ኦኬ ብዬ በቃ እናም ብዬ አጋጣሚ ሆኖ እነሱ ካሜራ የሚሰሩበት ቦታ እኔ ደግሞ የክብር እንግዳ ተጋብዤ ፋሽን ሾው ነበረ ሀት ነበረች የጋሹ ብሸት እሳቸው ነበሩ ሰራይት ፍቅሬም ነበር እና ሶስቱ አንድ ላይ ተቀመጡት እየዘፈንኩትና ልክ ስጨርሰው ሰው አዲስ ነገር ነው የመጀመሪያ ነው እዛ ሳቀርብና አዲስ ነገር ሆነባቸውና እንት ነው ማለት ደንግጠው ቆሞ አጨበጨቡ ሶስቱ ማለት አው ከዛ ወዲያውኑ ሳሎጣ ካሜራማኖቹ የምትፈልጉን ገንዘብን ከፍላለን አይ ካሜራማኖቹ አለበሩ እንደዛ ኦኬ ፕሮዲሰሩ ነው ያለ ከዛ ጉራጌቱን ተሰራ ምናምን የምርቃቱ ቀን ወጣምና መጨረሻ ልጅ ሙዚቀኛው ደግሞ ከኔ በፊት ነው ዘፈን ከኔ በኋላ ነው የሚቀጥለው የኔ ክሊፕ ታየና ህዝቡ አጋጣሚ ሆነ ያ ስሜት ይነካል ግን ደስ አጣገቢ ነው ደግሞ የተቀመጠው ገምጋሚ ነው የነበረው የተባለው እና ሰው ቆሞ ይደገም ይያለ የሱ ዘፈን እየታየ ነበር ዋው የኔ ዘፈን አልቆ አልቆ ማን ይደገም የተባለ እሱ ከዛ አሁን ይረግጣል አለ አሁን ረግጧል አለ ምንም የተቀየረ ነገር አልነበረ በጣም አሪፍ ነበር በቃ ያን ወቅት ማስተዋወሰው እዚህ በዚህ ነገሮች አስተዋወሰው አይ ቲንክ ጥሩ ነበር ያ ጥሩ ነበር በጣም ስኪታማ ነበር በዛ ላይ ካቺ ዘፈኑ ህፃናትም ትልቅ ሰዎችም ከካፍ ላይ ታውም እንቅስቃሴዎች ሁሉ ዳንስ ናቸው ወሬው ላይ ራሱ ይባል ነበር እንቅስቃሴዎች ሁሉ ስራ ናቸው ምንድነው ባንተ የመጣስት ባንተ ስታይል የመጣ ማለት እናስተዋወሰው እንዴት ይልዩ አዎ ምን ይለናል ክለብ ገባሁና ሙዚቃው ሲለቀቅ መንቀሳቀስ ጀመርኩ አልኩኝና አርብለቅ የሴቶች ጭፈራ አስደንግጦኝ ስቅቅ ቆንጆዋን ጠርቼ በእንተዋወቅ ጠጋበይ ጓደኞቼን ሃይ ሃይ በይ ተዳራይ ገኝም ከመሬት ላይ የኔ ስም ቴዲዮ የሱ ነው ቢጂ ማና ቢጂ አይደለም ኤቢአር ነው ያ ኤቢአር ነው እንቅስቃሴ ሁሉ ዳንስ ናቸው እንጨፈረን ነጫውት እናሳያቸው ተኮ ለማ ሰሊ እንተባና ጀዲ ሲሆን በአማርኛ አንድ ላይ እንጨፈር ምን ይለናልኛ ምን አብረን ፕሮዲሰር አሪፍ ነበር ትንሽ ቆይታ እናድርግና ደሞ ተመልሰን ጫታችንን እንቀጥላለን የትም እንዳትሄዱ ጠብቁ ተመልካቾች ተመልሰናል። እንግዲህ ዛሬ የነጻው ፕሮግራማችን የምዕራፍ 9 ክፍል አንድ ፕሮግራማችን ነው መከታተል ላይ የምትገኙት። የዛሬው የመጀመሪያው ፕሮግራም እንግዳ ደግሞ ተወዳጁ ቴዲ ዮ። ስንጠራው ሁሉ ደስ ይላል። ቴዲ ዮ ቀደም እየገባ ያለ ደርሶ ያው በኡበር ነው የመጣው እና ልክ ሲገባ ደወለና ስፒከር ላይ አርጎት ነበር ካሜራማናችን ቴዲ ደረስ ሲለው ዮ አለ ኦ ዮ ዮ ቴዲ እየተጫወትክ ነው? እየተጫወትኩ እየጠጣሁ ነው። ሙቀት ነው አሁን ያለው ሀገራችን? በጣም አዎ። ምን አንዴ የሆነ ነገር እስቲ ልንገር ትንሽ ቆየት ብሏል ታሪኩ ምን አልኩት? እናውራ ብዬ ነው ከዚህኛ ድሉን አላገኘንም ነበር እኔና ሳይ መንገን ተዋይተንበት እናቃለን። አንዴ የሆነ የኮክ ስቱዲዮ የሚባል እዚሁኛ ቴሌቪዥን ላይ የሚተላለፍ አንድ ፕሮግራም አለ። የአፍሪካኖች የኮክ ስቱዲዮ ነው የሚሉት ብዙ አፍሪካን ሙዚቀኞች ይሳተፉበታል። ቆንጆ ፕሮግራም ነው። እዛ ላይ ከኛ ድምጻያኖች ተወሰኑ ሰዎች ሲታያዩ አይተናል። እንደ ቤቲ ጂ አይነቱ እና ልጅ ሚካኤል እና አንዴ ልጅ ሚካኤል የሆነ መድረክ ላይ የሆነ ነገር ሲያወራ ሰማሁ። ልጅ ሚካኤል ጎበዝ ድምጻዊ ነው ማለት በእኔ ዘመን አይደለም እኔ አሁን እዚህ ያለው ነው የወጣው ግን ተቀባይነት እንዳገኘ እየታየው ነው ያየው ነው በጣም ብዙ ተቀባይነት አግኝቷል። እና ሲያወራ ግን ስለ ኢትዮጵያ ሂፕ ሆፕ ደነገጥ እኔ ነኝ የጀመርኩት ገና ሁን የተጀመረው ኢትዮጵያ ውስጥ ምናምን ሲል እኔም ከተም በእናንተ ዘመን የምስክር ነኝ ነበርኩኝ። ሬዲዮ ላይ ነበር የምሰራው እናንተ ዘፈኖች እና ጫውት ነበር ካንተም በፊት ኢቭን ነበሩን ጋሞ ከነና ደግሞ ማድ ቦይስ የሚባሉ ልጆች ምንም እንኳን በስራው ባይደርሱ አንተ ደግሞ ያንተ ስራ ደግሞ በጣም ተወዳጅነት ያገኘ እንደውም መጀመሪያ ጊዜ ሰውን ያለማመደ ባይነኝ እኔ ጉራጌቶን
እና በጣም ገረመኝ። ከዛ በኋላ ደግሞ መረኩን አላገኘንም ልጅ ሚካኤልንም እናገኛል ቻለም አንተም አሁን እየመጣው እና እስኪ ምንድን ነበር እንዴት እንደዛ ሊል ቻለ? እኛም ደግሞ ያንተ ነው ነገር ሰማን ምን ብዙ ቦታ ሚዲያዎች ላይ ቀርበው ያወራሉ። ከዛ ውጪ ግን ዘፈን ላይ ግጥሙን አንተ ነው የምጽፈውና ዘፈን አንዳንዴ ሲዘፈን በመሲንቆም ይሁን በምን በቀኔ ነው አንተም በሂፕሆፕም እንደዛ ነገር ያረክ ይመስለኛልና በትክክል ፈራጅ ማን ነው በትክክል ፈራጅ የአማርኛ ሂፕሆፕ ፈርቀዳጅ ማን ነው ብላልና ይሄ ነገር መልስ አግኝቷል ወይስ እንዴት ነው እናውራበት እንዴ? መልስ የተሰጠው ከሁለት ዘፈን በኋላ ነው። እሱ ቀድሞ ኦሬዲ ከአምስት አመት በፊት ከነ ክሊፑ ወጥቶት ነበር። አራዳ ለአራዳ ሚለው ዘፈን ኮንሰፕቱ ምን ነበር? አራዳ ለአራዳ መቲሻው ሚለው ዘፈን እና ምንድን ነበር መልክቱ? ብዬ መልክቱ አለ ውስጥ በደምብ ገብተሽ እኔ ነኝ ዘፈን እኔ ነኝ የመጀመሪያ አይነት ፊሊንግ አለ። አዎ እና አዎ እኛ ጀምረ ነው ይቆጥና የሚያገር አይቻለሁ። አዎ እና ምንድነው በዛ ሰዓት ከአምስት አመት በፊት ነው የተሰፈነው መልስ አልሰጠውበት። ሁለተኛ ሲደገም ግን ያው ከአልበሙ ጋር ሲወጣ ሳምቻለሁ ከአልበሙ ውስጥ የተወሰነ ነገር ነቆራ ነበረው። ሁለተኛ ሲደገም ዝም ብዬ ለቀቅኩት ዘፈን ግን እኔ ፈልጌው አልነበረ የሚለቀቅኩት መልቀቅም አልፈልግም ነበር ለእንደዚህ አይነት ጊዜ ማጥፋትም አያስፈልግም ግን መመለስ ስላለብኝ ጥያቄ ስለጠየቁ መልሴ መለስኩ ማለት ነው። ኮክ ስቱዲዮ ላይ ደግሞ ምንድነው አንዳንዴ ምን መሰለሽ ሰው ሁሉ ሲያጨበጭብልሽ ሰው ሁሉ ሙቀት ሲሰጥሽ ስሜትሽ መቆጣጠር ያቅትሽና ጥፋት ታጠፊያለሽ። ምክንያቱም አንዳንዴ ኢንተርቪው ላይ ሁሉ ነገር ትክክል ነኝ ብለህ የምትናገረው ነገር ሰውን ደግሞ ለሰው መጥፎ ሊሆን ይችላል እና እዛ ጋ አንዳንዴም ስህተት ፈጥራል ስህተት የፈጠራ ይመስለኛል። ምክንያቱም በኢትዮጵያ ሂስትሪ ዲፌንድ ማድረግ አለብህ እንጂ ሀገር ላይ ሀገርን አሳልፈህ አትሰጥም። አሁን ያው እንደዛ ነው የተሰማኝ። ምክንያቱም የሂፕሆፕ ሙዚቃ ኢትዮጵያ ውስጥ ከስምንት ወር በፊት ነው እዛ ላይ ሲቀርብ ከስምንት ወር በፊት ነው አልበሜን ያወጣሁት ሲል ደንግጠው እስከዛሬ ሂፕሆፕ ኢትዮጵያ ውስጥ የሂፕሆፕ ሙዚቃ የለም ማለት ነው ብሎ ነው ያሰቡት። ገባ ያስታውቃል አጠያይቃቸው አም ደ ኦንሊ እኔ ብቻ ነኝ እኔ ነኝ የመጀመሪያው እኔ ነኝ ፈርቀዳጁ ተባለና ከዛ በኋላ ሲጠበቅ መች ነው ታዲያ ስንት ጊዜ ሆነ አልበምን ካወጣ ሲሉት ስምንት ወር ሲላቸው አስደነገጣቸው ሾክ ነው ያሉት። እንዴ ከዛሬ ስምንት ወር በፊት ነው ወይስ እንደዚህ አይነት ነገር መሰማት የጀመረው? እና በቃ በጣም የሚያሳዝን ነገር ነው። ግን ያው እንደ ጥፋት አትቆጥረውም። ምክንያቱም እንደ ጥፋት ማትቆጥረው በነበረው የሙቀት ሰዓት ስለነበረ ሙቀቱ ነው እንደተናገረው ነው። አሁን እዚህ ወጥቼ ብዙ ቀዝቃዛ ነገር ሊያስፈልገኝ ይችላል። ገባ እስቲቴሪ አሁን ሂፕሆፕ እንዳልከው በጣም ከባድ ነበር። ብዙ መሰናክል አልፋችሁበታል። እናንተም እንግዲህ የሆነ ጊዜ ነበርቱም ነጋሙ ገባ መሄድም መቀጠልም አይቻልበት ደረጃ ግን ለፍታችኋል። ያንተ እንዳልን ብዙዎች ኢትዮጵያውያን ሰምተውታል። በተለይ ጉራጌቶን በጣም ተቀባይነት ነበረው። እንደውም እኔ ሳስበው ምለ ሁላችንም ኦልሞስት እዛው እድሜ አካባቢ ላይ ያለነው ሂፕሆፕ ተደማጭ ሆኖ አልበም ተሽጦ ወጤታማ ይሆናል የሚለው ነገር ጭንቅላቴ ውስጥ የለም ኢትዮጵያ ውስጥ የነበረውና ልጅ ሚካኤል ሲመጣ ጥሩ ስራ ሰራ። በጣም አሪፍ ስራ ነው የሰራው። ትልቅም ሰው እየሰማው ነው ወጣቶችም እየሰሙት ነው ቆንጆ ነው ያለው ደስ ይላል። አይ ላይክ ኢት እኔ ፐርሰናሊ። ግን አሁን ወደ እናንተ ስመጣ ማለት ነው አንተ ጥሩ ነው የምትሰራው ስራን ከመጀመሪያው በጣም አሪፍ ነገር ነው ተወዳጅ ነህ። ወደ አሜሪካን ሀገር ስትመጣ ሂፕሆፕ ሞር እነሱ ነው የሚጮሁት። አሜሪካን ሀገር ሂፕሆፕ በጣም እንደ ባህልም ነው የጥቁሮች ስፔሻሊ። ግን አንዳንዴ ሂፕሆፕ የሚያገዳድል ደረጃ የሚደርስበት አለ። ዌስት ሳይድ ምናምን የተባባሉ ማለት የተባባሉ በመሳሪያው ላይ የሚገዳደሉበት ሁኔታ አለ። ግን ወደ እኛ ሀገር ስትመጣ ገባ ይህን ነገር ተው አንዳንድ ሽኩቻ ሊኖሩ ይችላሉ። ግን የዚህን ያህል ደረጃ እናንተን የዚህን ያህል እንትን የሚያስብል ነገር መሆን አለበት ወይ? ለምን ቀለል አላረጋችሁትም ወይስ አሁንስ እንዴት ነው የሚቀለው ነገሩ? ቀለል ያለ ነገር ነው። ከአንድ ሾ ላይ ፍሪስታይል የምናደርግ ይመስለኛል። በቃ ይህ ነው ምላ ፍሪስታይል ስልህ ያው ፊት ለፊት ተፋጠን መድረክ ላይ ምንሰራ ይመስለኛል ብዬ አስባለሁ። መድረክ ላይ ሁለታችንም ችሎታችንም እናሳይበት መድረክ ይኖራል ይዘጋጃል ብዬ አስባለሁ። በተለይ ለኒው ይር ምናምን አስባለሁ ሊውቃል የዛኔ ብናረገው ምናምን። ስለዚህ ይሄ የሚሆነው ምንድን ነው እዛው ጋር ምንም ሳትዘጋጁ ፍሪስታይል ነው የሚሆነው። ግን እከሌ ከእከሌ ይበልጣል አይነት ነገር ሳይሆን አንደኛ እንትናችሁን የሚያሳይ ነገር ነው ማለት አይደል እንዴ? ወላጅነታችሁ ግን እኛ ጋር ደግሞ እንደዚህ መገዳደል እንደ ውጮቹ ምናምን አይኖርም። ለምን አንደኛ ፈራ እግዚአብሔር ያለ ሀገር ነው ያለ ኮልዶር የቃላ ጦርነት ነው ማለት ኢቭን እናንተ ማለም ጻው አለ ማለት አልቻልችም። ምክንያቱም ታሪኩን አሁን እኛ እንደ ታሪክ ዩ ኖ ኢትዮጵያ ውስጥ
የእንትን ፈጣሪ የእንትን ጀማሪ ተብሎ በታሪክ የተቀመጡ ነገሮች አሉና ኢቭን ኮ ፈጣሪም ተብሎ አንተ ቦታውን አልወሰድኩ ነበር አንተን ክሬዲት እየሰጠ ነው ካንተ በፊት ግን ደግሞ እነቱን ለመናገር በጣም አስተዋቆ ጥይታማ ለማድረግ ትልቁን ድርሻ ተወስደለ ብለን እኛ ሁሉ ምስክርነት እየሰጠነ ነውና ልጅ ሚካኤልም ትንሽ እዚህ ጋር መታረም ያለበት እኔ ነኝ መነሻው የሂፕሆፕ መነሻ እኔ ነኝ ማለቱ ከእናንተም ለእናንተም ክሬዲት ካለመስጠቱ ባሻገር ኢትዮጵያ የጀመረች የሚለውን አጽንኦት ነው የሚሰጠው ለሌላው ዓለም እና እዚህ ላይ እርምጃ ይሰድ ነው መልእክታችን እንጂ አይ ቲንክ የተጣላም ስሜት የላቸውም አይ እንደዛ ለማለት ይከብደኛል አንድ ሰው ተጣላ ማለት የግድ ይሄ ልጅ ላይ አጣላችሁ አይደለ እንደዛ ነገር እዚህ እኔ ላጣላል ማልሞከርም ይዋጣም አሪፍ ነው ማን ይመታል ያ አይደለም ዋናው ነገር መጣላት ማለት የግድ መደባደብ መተኳኮስ አይደለም ገባ ዶክተር ኮንክ ነበርን ዶክተር አር ከዚህ በፊት እንግዳ ስናወራ አብሮ ከሚሰራው ሰው ጋር ባንተ ሙያ ሂፕሆፕ ነው የምትጮተው ልጅ ሚካኤል ሂፕሆፕ ነው የሚጮተው አሁን ላይ ያላችሁት እናንተ ናችሁ እና ምናልባት አንድ ሁለት ሰዎች ሌሎችም ሊኖሩ ይችላሉ እናንተ ያኛውን ሙዚቃ ዘርፍ አንድ ላይ እየሰራችሁ ማሳደግ ካልቻላችሁ ከባድ ነው የሚሆነው ገባ ሙዚቃው ማንደኛ ለማድረግ በብዙ ደረጃና ቀለል ተርጎ ነገሩ ስሙዝ ተርጎ ዩ ኖ አብሮ መስራት ቢጀመር እንዳልከው በፍሪስታይል በመንም ብቻ የሚያቀራረብ ነገር ብታረጉ ነው የኔ በቃ ችግር የለም ይደረጋል አይደል እንዴ አዎ ኮክ ስቱዲዮ ሄጄ ረማት ከሰጣችሁ ወላጅ እርማት ካረኩላቸው በኋላ ኢንተርናሽናል ካሉ አርቲስቶች ጋር ዛ እርማቱን ከሰጠው በኋላ ዘራለች ግን እስቲ አሁን ለምሳሌ ፍሪስታይል ሲባል ለተመልካቾቻችን አሜሪካን ሀገር አሁን ሂፕሆፕ ሚጮ አሉ እዚህ ሀገር ዝም ብሎ ሁለት የሆኑ ሰዎች ይመጣሉ ፍሪስታይል ማለት ያለ ምንም መጨናነቅ ግጥም ይያወራልክ እዚህ ሀገር ይሰዳደባሉ ምናምንኛ ግን ባህላችን በሚፈቅደው ለምን የሆነ ነገር ጻፍ አርገን አንሞክርም ፍሪስታይል ዋና ቲጂ አዎ እኔ ዳኛውን አለው ማለት ፕሮፌሽናል እዚህ ጋር ባለው ያቁጭ ብላል እዚህ ጋር ደግሞ ያ ጓደኛል ስለዚህ ላደላ ይችላል አይታወቅም አይ ማራት ማለት ጀጅ ነኝ ዳኛ ነኝ ካልሽ ማራት አላደለም ግን በጣም ከፕሮፌሽናል ሰው ጋር ተወዳደረው ይምጣል ነው ነገር ይምጣልና ጻፍ አርገን እናርግ ለምን ጽፋለን ዝም ብለን በለው እንጂ አይጣው አይ እንደዚህ ብለ በፍሪስታይል አይ ጻፍማ እንካ ሰላምታ ማለት ለምን ታረ እንደዛ እንካ ሰላምታ አቀለልክልኝ ቴንክ ዩ ስለዚህ ለምን አንሞክርም የሆነ ቢት ያርጉልንና ቴዲዮ ጀመር እንግዳችን ከሱ ይጀምር አዎ ከእንግዳችን በዛ ላይ ከሞያም ማለት ነው ካለ ጀመር ሁኔታውን አይቼ አልችልም ልል ይችላል እሱ ሰምቼ ከፈራው ያ እንጨዋወት ዛሬ መጣው በድንገት ቲጂ ከጎን ቁጭ ብላ ቦታ ቀይሬን ብለሃል ዛሬ አስተራርተሃታል እሷ ጎበዝ ጠያቂ እኔ ደግሞ የሷን ጨዋታ አድማቂ ከተልሽ ዮ ዮ ቴዲ ዮ እንጨዋወት ላይ ጋብዘን ብትመጣም ነጩን ለብሰ ወርቁን ብታረግም ማን ይፈራል ዮ ቴዲ ዮ አኬ ሙቀል የሞቀና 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 ያ ብር ብር ይዞ መጣ ከባድ ችግር ሩጫው ዱብ ዱብ ትርምስ ግር ግር ሁሉም ሲጥር ሲጣጣር በልቶ ለማደር እኔ ሙላለሁ እለፋለሁ ለመኖር እኔ ነኝ አራዳ አራፐር በዚህ ሰዓት ዲሲ ላይ ከአዲስ ሸገር አይ ባህር ማዶ ሳልሻገር ይበቃል ተቀብያለሁ አሜሪካ መምጣት ሁሉም ይመጣዋል አሜሪካ መምጣት ሁሉም ይመጣዋል የኔማ ቴዲዮ ልጠፋስበሃል አደባባይ መውጣት ሁሉም ይወጣዋል አደባባይ መውጣት ሁሉም ይወጣዋል ስቴጅ ላይ ቁጭ ብሎ ልብሱን ማውለቀዋል yeah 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 አንተ ታይካ አስተምተዋል አምተዋል አልቻልኩ ተሸነፈለ ይገባ ራፐር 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 አያያ እና አለጋኔ ይከተልኝ አጣሪያ አኩል ወጥብኝ ስለተመቸኝ እኩላችሁ አሪፍ ነው ኤኒዌይስ ለተመልካቾቻችን በደንብ ለማሳወቅ ያክል እዚህ ሀገር እንደዚህ የሚደረጉት እንደዚህ ግሩፕ ኦፍ ፒፕል ትንሽ ቀንጨብ አድርገን እናሳያችኋለን ሌላ ፕሮግራማችን ላይ ግዴለም ግን እንደ ኢትዮጵያ እንዳልከው ካሰላምታ እንደ መተራረብ አይነት ነገር ነው አዎ ግን እዚህ ሀገር አዎ ግን ተተራርበው እስከመጨረሻው ደረጃ ድረስ ሄደው ይተራረባሉ ይሰዳደባሉ ግን የሚያጣላ ደረጃ አይደለም መጨረሻ ላይ ያለው ክራውድ የተሰበሰበው ሰው ያያቸውና በእንካሰላምታ ወይም በፍሪስታይል የተሸነፈውን ሰው በደንብ ማጨብጨብ ወሶ አሸንፋል ምን አይነት ነገር ይባላል እና ብርም ሽልማታለሁ ምንድነው ቁማር ነው ቁማራሲ ዘው ከሌላ ስቴት ወደ ሌላ ስቴት ሄደው በዛ ሰው ቁማራሲ ዘው ይጫወታሉ እዚህ እንደዛ ነው ያዩት ትልልቅ እዚህ ሀገር ራፐሮች ምናምን ኮሜዲያኖች ምናምን እንደዚህ ወጥቶ ይደራረጋሉ ላይክ ከሌላ ሽነፈከ የሚያከራክርም ዳኛም አያስፈልገው ምክንያቱም
አሁን አንተ ነህ ቀድም መታሳረግ መጨረሻ ላይ አጨበጥከኛል ፈልገው ሳይሆን ፈንቅሎ ነው አመሰግናለሁ እኔ ነው አንተ ጨዋታ ፍሬንድ የቤተሰብ የምንድነው የወዳጅነት ጨዋታ በሚል ነው እንጂ እኔ አንዳንዴ ደነግጣለሁ እዚህ ሳያቸው አሁን ኬቨን ኮሜዲያን ኬቨን ሀርት እና አይ ዶንት ኖ ዳ አደጋይ አላቆም ሰውማ እንደሆነ ብቻ በቁመቱ በመናምኑ ሲተርበው ይሄ ነው አንዳንዴ ያናድዳል እዚያ እንደዚህ ነው ጀስት እንትንና በጣም ተናዱት አይዋለና የሚደባደቡ ሁሉ ይመስላል ግን አይደባደቡ አስተቁርቲን ዋና ፖይንቱ ግን አሁን ሳይመንና ቴሊ ያሳዩን የሞከሩት በቃ እነዚ ሂፕሆፕ ላይ ሀገራችን ላይ ያልተለመደ የሙዚቃ ስልት ነበር አሁን በጣም እየተለመደ ነው ቴዲዮ የመጀመሪያው ተመስጋኝ ነው ከዛ ቀጥሎ ደግሞ ልጅ ሚካኤል የመመስገን አለበት ሁለታችሁ ተጋግዛችሁ ደግሞ የበለጠ ሂፕሆፓችን እንደምታሳድጉት እምነታችንን እንዳልኩ ቺም ፍሪስታይል ደግሞ አንድ ቀን ሁለታችሁ በመሞጋገስ በመሞጋገስ ይቻለኛል ወይ ናት እኛ ኢትዮጵያም ነን ይቻላል ያው አንኛም ትንሽ ቆይታ ውስጥን ተመልሰን ቀሪውን ጨዋታ እናድርጋለን በእያላችሁ በጠብቁ ከቆይታችን ተመልሰናል ተመልካቾቻችን ቴዲዮ እንዴት ነው ሰላም ነው እየተሰማችሁ ነው አሪፍ ነው ሁሉ ነገር ሰላም ይመች ነው ይባላል እስቲ አሁን ስለ አልበም እናውራ ቆንጆ አልበም ነው የሰራው አዳምጠናል እና ቲጂን በተወሰነ መልኩ አልበሙ ማውጣት ብቻ ሳይሆን ደግሞ አልበሙ በጓላማ ምዙ የመጣ ነገር ነው እስቲ ስለ አልበሙ አጫውተን አንድም ታሰማናል አንድ ዘፈን ከዛ ማለት እና አላማውንም እስቲ በደንብ ነገር አልበሙ ምንድነው ኦልሞስት ወደ 6 7 አመት ፈጅቶብኛል ሰሰራው ማለት ነው ብቻዬን አይደለም የሰራሁት በጣም ከጎን ብዙ ሰዎች ነበሩ በሙዚቃውም በማቀናበሩም በፊቸሪንግ በማረግ በመሳተፍም ብቻዬን አይደለም በቃ በደንብ ተባብረውኛል አዳዲስ ራፐሮችም አሉ ታዋቂም ራፐሮች አሉ የገቡበት ከዚህ በፊት የነበሩና አሌክስ ነኒያ እና አሌክስ ነኒያ እሱም ተሳትፎበታል አሁን ወገባ በሚለው ዘፈን ነው የምታውቁት ድሮ ነኒያ አንቺ ቆንጆ እሱ ተሳትፎበታል ልጅ ያሱ የሚባል ልጅ አለ ጎበዝ ልጅ ታለንትድ እሱም ተሳትፎ ብቻ ብዙ ሆነን ነው የሰራ ነውና እኔ ብቻ አይደለም አሁን ብዙ ጊዜ አልበሙን 7 አመት የለፋበትን ለሰለሞን ቦጋለ ሰጥቼዋለሁ እና እኔ ብቻ አይደለም የሰጠሁት እነሱም ጭምር ነው አላማው የነ ሰለሞን ቦጋለ መታከም ያልቻሉ በማንኛውም በሽታ መታከም ያልቻሉ ህፃናትን በገንዘብ አቅም መርዳት ነው ህብረት ለበጎ ይባላል ህብረት ለበጎ ይባላል እነሱ እንትን ድርጅት እና ህፃናቶችን ማሳከም ነውና አጋጣሚ ሆኖ ቦነ በጓደኛዬ አማካኝነት ሶሎዳ በሶሎዳ ኮሙኒኬሽን አማካኝነት እነሱ ጋር ተጋብዤ ሄጄ አይቼው ወዲያው ጓደኞቼም አብሮኝም የሰሩትም ከዛ ጥቅም ተቋዳሽም መሆን አይፈልጉም እንደዛ አይነት ነገር ያዩ ስለዚህ እኔ ወስኝ ያረኩትና እነሱም ደስ ብሏቸዋል እንደዛ አይነት ነገር መሆን ትልቅ ነገር ነው ምክንያቱም አሁን አልበሙ ላይ 7 አመት ነው ፈጀው ብልሃል ለቀናዋሪሽ በሆነ ሰዓት በጣም ኤክስፔንሲቭ ሆነ ነገር እዛ ላይ ረጅም አመት ፈጀ ቁጥር ያረጀ የምትቀይራቸው ስራዎች ደግሞ እየበዙ ይሄዳሉ ምክንያቱም ያንተ በተለይ ሞስት ኦፍ ያረዳ ቋንቋ ስለምትጠቀም ቋንቋ ደግሞ ያረዳ ቋንቋ ያረጀ እየሞተ ይሄዳል እና ይህ ነገር ላንተ በጣም ትልቅ ድካም የነበረበት ጊዜ ነው እንግዲህ ያንን ድካምህን ሁሉ መስዋዕት አድርገህ ሙሉ ገቢውን ለ ህብረት ለበጎ የእርዳታ ድርጅት ማዋለ በጣም በጣም የሚያስመሰግን ነው ቴንክ ዩ ብለናል ሁለታችንም እኛ ከዛ ውጪ ግን እንዴት ነው ውጤቱ አሁን አልበም ቅድም መግቢያችን ላይ ስንል የነበረው አልበም በአሁን ሰዓት እየቀዘቀዘ ነው ተቀባይነት ማግኘት አንዳንድ ሰዎች አልበም ለምን ለፋለው ባንድ ሲንግል ይፈልኩት ማድረግ እየቻልኩ ብለው አልበም ማውጣት ወደ ኋላ ያሉበት ጊዜ ነውና እንዴት ነው ተቀባይነቱ በተለይ ከመጀመሪያው አልበም አንጻር ስታነጻጽረው አልበምና ሲንግል ልዩነቱ ምንድነው አልበም ትምርት ቤትም ሲንግል ትምርት ቤት መመዝገብ ነው አልበም ደግሞ ተመርቆ መውጣት ነው ሁለተኛ ዲግሪ ግራጁዌት አድርጌ ከብደቱን ነው የምነግርህ አዎ ምን ሲንግል ባይሰማልህ አንድ ሲንግል ድጋሚ ሌላ ሲንግል ትሰራለህ አልበም ካልተሰማልህ ግን ድጋሚ አልበም አትሰራም ቢያንስ 3 4 አመት መልፋት አለብህ እና ውጤቱ ደግሞ በጣም ደስ ያለኝ ምክንያቱም ብዙ ጊዜ ኢትዮጵያኛ ኢትዮጵያን ለርዳታ ምናምን ሲባል አልበሙ ጥሩ ስላልሆነ ነው ምናምን ብሎ የሚያስቡት ግን እንደውም እንደዛ ስለተባለ ብቻ አይደለም ዋናው ሙዚቃውን በደንብ ነው ያዳመጡት እኔ ነገርኩ እዚህ ብቻ አይደለም አዲስ አበባም ከመምጣቴ ከሁለት ቀን በፊት ሾ ነበርኝ በጣም ብዙ ህዝብ የተገኘበት ኪዮን ሆቴል ላይ ትልቅ ሾ ነበርኝና እዛ ሾ ላይ ከኔ በላይ ግጥሙን ህዝቡ ይችላል ከኔ በላይ አሁንም ዞርበት ስቴት ላይም ስዞር እና አንዳንዴ በቃ ባይሊ መጣ ይደርሳል ማለት እንደዚህ አይነት ክራውድ አይቻላቅምና
ህዝቡ አብሮት ሲዘፍን ከመጀመሪያ እስከ ጨርሰው ድረስ ሁሉንም ዘፈን ያቆታልና በጣም ደስ ብሎኛልና ተቀባይነቱ በጣም አሪፍ ነው ተመችቶኛል አመሰግናለሁ በዚህ አጋጣሚ በጣም ነው ማመሰግናችሁ አው ልክ በመጣው ቁጥር ሁሉም እየተገኘ አብሮኝ እኩል ሲዘፍን ደስ ይላል ነው ምክንያቱም ያገዙኝ ነው እኔ ብቻ አይደለም ዘፈነው ስለዚህ በጣም ደስ ብሎኛል አሪፍ ነው ቴዲ ያው ግጥሙም ያንተ ነው ስለዚህ ደግሞ ሰው ግጥሙን ይዞት አብሮ ሲዘፍን መታየው ግጥሙን በደም ጽፈዋል ሰው ልብ ላይ የሚቀራነት ግጥም አድርገ ስለጻፍከው ነው ጥሩ ነገር ነው ከዛው እጪ እንዴ ነው ታውቃለህ ያልበሙ ሽያጭ ምን ያህል እንደሆነ እሱ ገና ነው እኔ እዛው ውስጥ ኢንቮልቭ ማን ነው ሁሉ ነገር የሚሰበስበው ምን የሚለው የነሰለሞን ቦጋለ ራሳቸው ኦርጋናይዜሽኑ ነው ነን ፕሮፊት ኦርጋናይዜሽኑ የነሱ የቆሊያ ቆሊያ ነው ያሳተመው አከፋፋዩ ቮካል ነው አከፋፋዩ ስለዚህ ያው እነሱ ራሳቸው ስራውን የሚሰሩት እኔ ለኔ ምንም ኢንፎርሜሽን አይጠቅመኝም አንደው ለማወቅ ያክል ነው አንተ ግን ያው ያ ነገር እዛ ቦታ ላይ መድረሱን አረጋግጣለሁ ከዛም ራሱ ነው ሲዲጂ እየመጣቻለሁ ኦኬ ከኢትዮጵያ ሲዲጂ እየመጣቻለሁ ኦልሞስት ወደ 600 እየመጣቻለሁ ሽጣ ልትሰጣቸው ማለት አሪፍ ነገር ነው ቴዲ ቀደም አንድ ላይ ሰብሰብ አድርገሽ ጠይቀ ከአልበሙም ከአዲሱ አልበም ላይ አንድ ለቀቅ አድርግልን ብዬ ነበር እሷን መረለን እስቲ እሺ ግን ለቀንጀቦች ነው ኦ እሺ የታሉ እሺ ሰዋጣውን ማስመሰሉን ውስጥ ጥቁር ፍም ከሰሉን ፈካ ብሎ መቃጠሉን ማን ተናግሮ የስሜቱን የላሊበላ ሚስጥር ተረስቶ ደራሽ ጠፋ ታሪካሽ ተቶ ታሪኩ የኛ ተጽፎ በነጭ ግራ ተጋብቶ ከራሱ ሲጋጭ ጠፍቶበት የፈጠራው ምንጭ ስራ ቢጠፋ ስደት አማራጭ ህመም ይዋሰ ካምናው ዘንድሮ ነጥቆ በል ከዳጉሮሮ ሰው ተቸግሮ ሙሰኛ ከብሮ የጁን ያገኛል ጊዜው ተቀይሮ ተንኮል ቅናት ሐሰት ጥፋት ለራስ ማርላት ይቁም ስርቆት ዋ ለቀንጅቦች ነው የተዘጋ ለቀንጅቦች አሁንስ ይበጣ ማሪፍ ግጥሞች በጣም ጠንካራ ናቸው ግን ከዚያ በዚያ አጋጣሚ አራዳ የተሰኘው አልበም ብዙ ሰው እንደተሳተፈ ነው አሁን ጌታ ያንለይ ሰማለ እዛውስተና ሌሎች ከውጭም ብዙ እዚህ ፊቸሪንግ ያለው ጌታ ያንለይ ጌታ ያንለይ ያለ አብርሃም ሻለ ያለ በፊቸሪንግ ቀደም ያልኩ አሌክስ ነኔ ያለ ልጅ ያሱ አለ ጀንትልማን ኢንተርናሽናል ሲንግል አለ ኪንግ ኮንግ አለ ኦልሞስት በቃ አራፋ ብዙ 13 ኦልሞስት 13 ሰርቲፊካል አሰጣም ስምንቱን ብቻ እየነጫወኩ ስምንቱን ደግሞ ለአራትም ለሶስትም ፊቸሪንግ ያርኩ አዳዲስ ልጆችንም ይዤ መጥቻለሁ የቪዲዮ ክሊፖችስ የቪዲዮ ክሊፕ ከዚህ ጀምራለሁ በዛ ያው ሎሎሎ ሎሎሎ አርባ ዘፈን አሱን 40 ምንጭ ከዛ በፊት የኔ ነሽ ነበር የኔ ነሽ ከዛ አሁን ደግሞ እንደዛን ጀምራለሁ ጊዜ ካለኝና ከበቃኝ ደግሞ አንድ ጨምርና አማላይን ሰርቼው መለሳለሁ ማለት አሁን እንደዛ ኦሬዲ ቀርጫው የተወሰነ በኢምፔሪያል ኢትዮ ኢምፔሪያል እንትነነት ስፖንሰርነት ሰርቻለሁ አው ምክንያቱም ብዙ ከዚህ በፊት ስራዎች በክሊፕ ሞር ሲታገዙ የበለጠ ይመጣት እንድላላቸውና ደግሞ አንተ ጥሩ ነህ ክሊፕ ላይ ጥሩ ነው የምትሰራ አሪፍ ነው በጣም አሪፍ ነው በጣም ደስ የሚል ነገር ነው ታስበው ነገር አለ አሁን ደ ፊቸር አሁን ፕላን ያደረከው ነገር አለ ፕላን አሁን የኛውን ዙር ያው እዚህ ያሉኝን ስራዎች ካቀረብኩ በኋላ እነዚህ አዳዲስ ቪዲዮዎችን ሰርቼ ተመልሼ በሁለተኛው ዙር በደንብ ትልቅ ኮንሰርት ለመስራት ነው አሜሪካ ላይ በደንብ አዎ መስራት ፕላን አለኝ ለኳሱም ሳልሄድ አልቀርም እንትን ዩሮፒያውን እዚህ የዚህን ጨርሼ የዩሮፑን ሄዳለሁ አይ በርታ ጠንክር ነው ምን ሎቴዲ አሪፍ ነገር ነው እየሰራ ያለው በተሰማራበት በሂፕ ሆፕ ስልት ጥሩ ደረጃ እየሰራ ነው ያለው አመሰግናለሁ በደንብ ስራ አሪፍ ነገር አቅርብልን እኛም ደግሞ ሌላ ጊዜ እንጋብዛለን እዚሁ እዚህ መጣና ገኛለን ወይ እንዳልከው የኒውሮን ፍሪስታይል እንዳትረሳ እሺ አሪፍ ነው ቴዲ በጣም ነው እናመሰግናለን ቴዲ ዮ ቴንክ ዩ በጣም በጣም አመሰግናለሁ በጣም ደስ የሚል ቆይታ ነው ያደረግነው ከሂፕ ሆፕ ስታር ከኢትዮጵያ ሂፕ ሆፕ ስታር ቴዲ ዮጋ ቴዲ ዮ አሪፍ ስራዎች እየሰራ ነው በተለይ አሁን ደግሞ አዲሱን አልበሙን ለ
በጎ ነገር ማዋሉ እጅግ በጣም የሚያበረታታው የሚያስደንቀውም ነው። ያ ቴንክ ዩ ናል ቴዲዮ ጥሩ ጨዋታ ነው ያደረገው ቲጂ። ዮ ዮ ዮ ዮ ቲጂ ዮ ለማንኛውም እንግዲህ ይሄንን አራዳ የተሰኘውን የቴዲዮን አልበም ስትገዙ ከምርጥ ዘፈኖችን ከማዳመጥ ባሻገር ህብረት ለበጎ ለተሰኘው አርቲስት ሰለሞን ለሚያንቀሳቅሱት የፋውንዴሽን እርዳታ ድርጅት በጣም ትልቅ እገዛ እንደምታደርጉ በዛው ያሰባችሁ ዘፈኖች ደው በጣም አሪፍ ናቸው። በሂፕ ሆፕ በጣም አሪፍ አሪፍ መልክቶችን ነው የሚያስተላልፈውና አዳምጡት የነጫውስ መልክታችን ነው። ቴዲን እንግዲህ አሪፍ ጊዜ ነበር አሪፍ ጊዜ ነበርን። ያው እንግዲህ እና ቴዲ ዛሬ ሞክራል ትንሽ ፍሪስታይል አሽናፊውን እና ለቴዲ ይው ጥያቄ ካላችሁ በፌስቡክ ፔጃችን መልክታችሁን ላክብልን። የዛሬው ቆይታችን እዚህ ድረስ ነበር። እናመሰግናለን እናመሰግናለን። ሰላም ነው ሰላም ነው ይበለን።